بتمساساي قولف يمنوريا بيت بر بمكفت سرقوت يفت سموه لت تترطاريوج ببرت سبو تببر اجيكا فنج تايزو كيس تمسرت باچو ردات ساجن اباين هني مايو زرزرالو ተከሳሾቹ የወንጀል ድርጊቱን የፈጸሙት በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ አንድ አካባቢ ነው። የገለ ተበዳይ ወይዘሮ ቦጋለች ቤታቸውን ዘግተው 4 ሰዓት እንደወጡ 5 ሰዓት ላይ ተደውሎ የስርቆት ወንጀል እንደተፈጸመባቸውና ፈጻሚዎች መያዛቸውን እንደተነገራቸው ተናግረዋል። ወደ ስራ ሄጂ ከዛ ድቃሽ ወጥቷል ወደ ፖሊስ ጣባ ነይ ብላኝ ደውላልኝ ሮጬ የመጣሁት እዛ ስመጣ ድቃየም የሰረቁት ልጆቹም እዚህ ገብተው አገኘዋቸው። ከዛ እንዴት ገባችሁት ብለን ስንትን ስንል በተመሳሳይ ነው የገባነው አሉ። እዛ ሚዘን ሄድ እንዴት ከፈትከ ሲባል ከዛ እንደዚህ በዚህ ቁልፍ አግናት ካፊቼ የገባው ብሎ አሳየን። ከምንም በላይ እግዚአብሔር ይስጥልኝ ብዬ አመሰግናቸዋለሁ። ፖሊሶችንም ጎረቤቴንም አመሰግናለሁ። ግለሰቦቹ ተመሳሳይ ወንጀሎችን ከመያዛቸው በፊት በተለያዩ ቦታዎች ላይ ይፈጽሙ እንደነበር የገለጹት የለቡ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ታምራት ጉርሜሳም የግል ተበዳይን መኖሪያ ቤት በተመሳሳይ ቁልፍ ከፍተው በመግባት ቴሌቪዥን ሪሲቨርና ሪሞቶችን ይዘው በሚወጡበት ወቅት ጎረቤቶች ተመልክተው ስለነበር እጅ ከፈንጅ ተይዘው ክስ ተመስርቶባቸዋል ብለዋል። ካቀኑ 5 ሰዓት ላይ ነው በአምሳት ላይ የግል ተበዳይ ወይዘሮ ቦጋለች በላቸው ቤት ውስጥ ተጠርጣሪዎች በተመሳሳይ ቁልፍ ወደ ቤት ውስጥ ከፍቶ በመግባት በወቅቱ መኖሪያ ቤት ውስጥ የነበረው ቢፌ ላይ የነበረው ይዞ ሲወጡ በአካባቢ ህብረተሰብ የታዙ ሁኔታ ነው። ምስክሮቹን ቃል ተቀብለን አሁን መዝገቡ ሂደት ላይ ነው ያለው። ህብረተሰቡ ለፖሊስ እያደረገ ያለውን እገዛ አጠናክሮ መቀጠል ይገባዋልም ሲሉ መርማሪው ተናግረዋል።